ሰላም ውድ የኢትዮ ቴክ ዊዝ JayP ቤተሰቦች ሁላችሁም ሰላም እንደቆያችሁኝ ተስፋ አደርጋለሁ። ከሁለት ቀን በፊት ስለ ባርድ የሰራሁት ቪዲዮ ላይ ይሄ ኮሜንት መጥቶ ነበር። እንግዲህ እንደምታስታውሱት ከ10 ወር በፊት ጀምሮ ይሄ ሰርቪስ አስተዋውቂያችሁ ከዛ በኋላ የተለያዩ ነገሮች ተከስተዋል። ለምሳሌ እናንተ ፈልጋችሁ የነበራችሁት ኢምፕሩቭመንቶች አሉ። ለምሳሌ ትራንዛክሽን አያሳይም። ከዛ ቀጥሎ እስከ ዛሬ ድረስ ኮንቲኒዩስሊ አፕዴት እየሰጧችሁ ነው። ምን ሂደት ላይ ነው ያለው? የት ላይ ነው የደረሰው? ከዚህ በኋላ ምን አይነት መቀጠል እንደሚኖረው እየጠየቃችሁ ነበር። ሁሌ ደግሞ ተመሳሳይ መልስ ነው። አዲስ ኢንፎርሜሽን እስከሌለ ድረስ ምንም ልነግራችሁ አልችልም። መጨረሻ ያገኘሁት ኢንፎርሜሽን ስለ ጉዳዩ ይሄ ቪዲዮ ነው ብዬ ተናግሬያለሁ። ይሄኛው ቪዲዮ ላይ አይታችሁ ከሆነ ዩኒየን 54 የሚባለው ኦርጋናይዜሽን ይሄ ነው እንግዲህ ዌብሳይታቸው ነበሩ። የኤፒአይ አክሰስ ሰጥተው HuleCards ኢሹ ሲያደርግ የነበረው በዚህ ኩባንያ አማካኝነት ነው። ይሄ ኩባንያ ከዛ በኋላ በተለያዩ ፍሮድ ጋር በተያያዘ የነሱ የናይጄሪያ ዩዘሮች በርካታ ስለነበራቸው ሰርቪስ ለአፍሪካ እንደሚያቋርጡ ተናግረው ነበር። ካቋረጡ በኋላ ድርጅቱ ትልቅ ፈንድ ተቀብሎ ስለነበረ ትንሽ ኦዲቲንግ ካደረገ በኋላ ሙሉ ለሙሉ የነበረው እንደሚመለስላችሁ አካውንታችሁ ላይ የነበረ ነገር ካለ እንደሚመለስላችሁ ተናግረው ነበር። ሰርቪሱ የተቋረጠበት ሰዓት ላይ እኔ ያለኝ መረጃ ወደ 8700 ደንበኛ አካባቢ ከኢትዮጵያ HuleCards እንዳካበተ። እነኚህ 8700 ደንበኞች የነበራቸው ባላንስ አለ፣ እንዲሁም ደግሞ ካርዱ ከአገልግሎት ውጪ ከዛ በኋላ በመሆኑ በጣም ተስፋ አጥተው ነበርም ማለት ይቻላል። አንዳንዶቹም ትግስታቸው አልቆ እኔ ላይ ሲወጡት ነበር። ኦብቪየስሊ ማንኛውም ሰርቪስ እዚህ ቻናል ላይ ሳቀርብላችሁ እንደ ፋይናንሻል አድቫይዘር አድርጋችሁ አትመልከቱኝ። ግን የሆነ ሰርቪስ እኔ ያገኝቸው ተጠቅሜበት ብዙ ጊዜ ስጠቀሙ እንዳሳየዋችሁ አሪፍ መሆኑን አይቻለሁ። ይሄ ጥያቄ ሲመጣ በዩቲዩብ ቻናል ላይ እንዴት ነው ነገርየው ብዬ ሄጄ ወደ ቻናላቸው ቴሌግራም ላይ ቼክ አደረኩ። ከዛ በኋላ አዲስ አፕዴት እንዳለ ተረዳው። አዲሱ አፕዴት ምንድነው? ምን አዲስ ነገር አገኛችሁ? እንዴት ልትቀጥሉ ነው? የሚል ጥያቄ ስለክላቸው የተመለሰልኝ ምላሽ አለ። በመጀመሪያ በጣም ደስ በሚለው ሁኔታ HuleCards እንደሚመለስ አገልግሎት እንደሚሰጥ እንደገና ተናግረዋል። ከዚህ ውጪ በጣም ቢሃይንድ ዘ ሲንስ ሲሰሩ የነበሩት እስከዛሬ ድረስ የዩኒየን 54 ባላንሱን ቼክ ማድረግ እንዲችሉ በጣም ሲለማመጧቸው እንደነበር ተናግሯል። ነገር ግን እነሱ እንደነገሩኝ ከሆነ እስካሁን ድረስ ምንም አይነት ኢንፎርሜሽን አልተለቀቀላቸውም። በራሳቸው ወጪ የነበረውን ፋይናል ትራንዛክሽን በእነሱ ሰርቨር ላይ ባለው ዳታ አማካኝነት የየአንዳንዱ ደንበኛ ዴቢት ካርድ መልሰው እንደ አዲስ በአዲስ ሰርቪስ ፕሮቫይደራቸው ፍለተርዌቭ በተባለው በኩል እንደሚሰጡ እና መስጠት ኦሬዲ እንደጀመሩ በቀን 50 ነባር ደንበኞች አዲስ አካውንት እየፈጠሩላቸው እንደሆነ ሊነግሩኝ ቻሉ። ይሄ እንግዲህ ለየአንዳንዱ አዲስ የሚያወጡት ዴቢት ካርድ ወደ $18 ወጪ ከራሳቸው እየሸፈኑ እንደሆነ ገልጸውልኛል። ከዛ በመጨመር ዩኒየን 54 የነበረውን ትራንዛክሽን ዳታ ሃንድ ኦቨር እስኪያደርግ ድረስ አንጠብቅም፣ እኛ ጋር የነበረው ፋይናል ትራንዛክሽን ዳታን በመውሰድ ለነባር ደንበኞቹ ባላንሳቸውን አዲስ ካርዱ ላይ በቀን 50 ካርድ ክሬኤት እያደረጉ ስራ እንደሚቀጥሉ ተናግሯል። ይሄ እንግዲህ በእነሱ ሂሳብ $53,000 ከራሳቸው ኪስ መስራቾቹ አውጥተው የእናንተን ቅሬታ ለማረም ሙከራ ላይ እንደሆኑ አሳውቀውኛል። ስለዚህ ከHuleCards ጋር አካውንት የነበራችሁ ዴቢት ካርድ የነበራችሁ ሰዎች በጠቅላላ CVC ነምበር እና ዴቢት ካርድ ነምበራችሁን ሄዳችሁ ኮንታክት አድርጋችሁ አዲስ ካርድ ከሚሰጣቸው ውስጥ ዌቲንግ ሊስት ውስጥ እንድትገቡ ጥያቄ ማቅረብ እንዳትረሱ። ይሄ የመጀመሪያ ዛሬ ላይ ልነግራችሁ የምፈልገው ነጥብ ነው። ከዚህ በመቀጠል አሁን ላይ እየገነቡ ያሉት አዲሱ ሲስተም እናንተ ስትጠይቁ የነበረውን ነገር አንደኛ ነገር የዲፖዚት ዌቲንግ ታይምን እንዲሁም ደግሞ ትራንዛክሽናችሁን ስታካሄዱ ማለትም ኦንላይን የሆነ ነገር ስትገዙ ወዲያው ትራንዛክሽኑ ለእናንተ ዳሽቦርዳችሁ ላይ እንዲታይ እንዲሆን እየሰሩ መሆናቸውን ገልጸዋል። እነሱ እንደገለጹት ከሆነ ደንበኞችን እንግዲህ እምነታቸውን መልሶ ማግኘት ከባድ እንደሆነ ያውቃሉ። ግን የነበራቸው ካርድ እንዲሁም ደግሞ የነበረውን ባላንስ መልሶ ሲሰጧቸው ሰርቪሱን እየተጠቀሙ በሂደት እያዩ
እንደ በፊት ብዙ የሚያስተጓጉል ነገር እንደሌለ ከተመለከቱ በኋላ ወደ ሙሉ የድሮ ደንበኝነት ስታተሳቸው እንዲመለሱ ፍላጎት እንዳላቸው ገልጸው ከዛ በኋላ እኔ የሆነ ነገር ግራ ገባኝ። ማለትም እንደዚህ አይነት ሰርቪስ ለማቅረብ የሚሞክሩ ብዙ የተለያዩ ኩባንያዎች ሲመሰረቱ አይተን እናውቃለን። ብዙ ጊዜ እየከሸፈ አንድ ችግር ሲሉ በዚህ ጋር ሌላ ችግር፣ እንደዚህ አይነት ሁኔታ ውስጥ ለመቀጠል ፍላጎታቸው በምን ምክንያት እንደሆነ ስጠይቃቸው እነሱ እንደገለጹት ከሆነ ፋውንደሮቹ ሌላ በርካታ ቢዝነሶች ቢኖሯቸውም ህዝቡ ለእንደዚህ አይነት አገልግሎት ትልቅ ፍላጎት እንዳለው እንረዳለን። እኛ ደግሞ ከዚህ ማህበረሰብ ውስጥ የተወጣጣንን ኢትዮጵያኖች ያሳደገችን ሁላችንም ደግሞ አብረን በመስራት ወደ ኢኮመርስ የሚያመራ አዲስ ኢትዮጵያን መገንባት እንችላለን ብለን እናምናለን። ስለዚህ ይሄ ሙከራም ፌል ቢያደርግ እኛ ለደንበኞቻችን ተጠያቂ እንዲሁም ደግሞ በተቻለ ሁኔታ ሰርቪሱ እንዳይቋረጥ ማድረግ መቼም አናቆምም ብለዋል። መጨረሻ ላይ የHuleCards አፕዴት አዲሱ ይሄ ነው። ነባር ደንበኞች በጠቅላላ የነበራችሁን ባላንስ እንዲሁም ደግሞ CVV እና የካርድ ቁጥራችሁ እንዲሁም ደግሞ ካርዱ ላይ የነበረውን ስም ለHuleCards ሰፖርት ሄዳችሁ እንድታነጋግሩ አሳውቃችኋለሁ። በጣም ብዙ ጊዜ ስትጠይቁ የነበረውን የHuleCards አፕዴት ስትጠይቁኝ የነበረው መጨረሻ ላይ ያለው ይሄ ነው። አዲስ ነገር ማሆንም ሲኖር እናንተ ስለጠየቃችሁኝ ሳይሆን እኔም ራሱ የሰርቪሱ ተጠቃሚ እንደነበርኩ ኦልሞስት በ5 የተለያዩ ቪዲዮዎች ላይ እንዳሳየዋችሁ እኔም ስለምፈልገው አዲስ ነገር ስሰማ ማሳወቂያ ለማይቀረው ነገር ፕሊዝ ከርዕስ አንውጣ የተለያዩ ቪዲዮዎች ላይ ማለት ነው። ይሄ አፕዴት ጠቅሞኛል የምትሉ ከሆነ ወይም ለHuleCards ጥያቄ ካላችሁ የዚህ ቪዲዮ ኮሜንት ላይ በማስፈር መልስ የምታገኙ ይመስለኛል። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።